ሰላም ሰላም፣ ውድና እየተከበራችሁ የሌላ ሾው ቤተሰቦች፣ ተመልካቾች፣ ተከታታዮች፣ ጓደኞች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። ቪዲዮን ደግሞ እንደምትወዱት ተስፋ አደርጋለሁ ማለት ነው። በመጀመሪያ በጣም አመሰግናለሁ የምትከታተሉኝ ማለት ነው። ስለሚሰጡኝ ኮሜንትም በጣም አመሰግናለሁ ደግሞ ማለት ነው። ቤተሰብ ያሉ ናችሁ፣ ሰብስክራይብ በማድረግ ቤተሰብ ሁኑ። የራሳችሁን ሀሳብ በኮሜንት ጻፉልኝ ማለት ነው፣ የትኛውም ነገር ማለት ነው። እና ዛሬ ይዤላችሁ የመጣሁት ምንድን ነው፣ የአበሻ ወንዶች ወይ ደግሞ የኛ የአበሻ የኢትዮጵያውያን ባሎች ወይ ደግሞ ወንዶች ከትዳር በፊት ምን አይነት ሰዎች እንደሆኑ እንዲሁም ደግሞ ከትዳር በኋላ ምን አይነት ሰዎች እንደሆኑ አንዳንድ ነገር እናወራለን ማለት ነው። እንግዲህ የትኛውም ሰው ያፈቅራል፣ ወንድም ሴትም ማለት ነው። ይሄ ጤነኛ አስተሳሰብ ነው፣ ምንም እንትን የለውም ማለት ነው። እንደውም አንዳንድ ሰዎች በጣም አሉ፣ እኔ የማውቃቸው ማለት ነው። እኔ ፍቅር አይዘኝም ምናምን የሚሉ ሰዎች እራሳቸውን የሚያታልሉ ነው የሚመስለኝ ማለት ነው። በየትኛውም ነገር ወንድም ይሁን ሴት፣ ሰው እስከሆነን ድረስ ልብ አለን አይደለ? እና ማፍቀር እንችላለን ማለት ነው። ይሄ ምንም ነውርም አይደለም፣ ምንም አይደለም ማለት ነው። ኖርማል ሰው ማሰብ የሚችል ሰው ማፍቀር ይችላል። ሜቢ አፍቅሮ የተጎዳ ሰው ድጋሜ ለማፍቀር ሊከብረው ይችላል፣ ግን ይሄ ኖርማል ነው ማለት ነው። ማፍቀሩ ጤነኝነት ነው፣ ምንም ነውር የለውም። ስለዚህ ፍቅር በጣም ደስ ይላል። አፍቅራችሁ የምታውቁ ከሆነ እኔ አፍቅሬ ያውቃለሁ እና በጣም ደስ ይላል። ደስ የሚል ስሜት አለው። ጥሩ ነው የምትሆኑ ለብዙ ሰዎች። እንደውም ፍቅር ሲይዛችሁ ማለት ነው ሰዎች እየበደሏቸው እናንተን እየበደለው እንኳን እናንተ በጣም መልካም ሰው ነው የምትሆኑት ማለት ነው። እና የሆነ በቃ ያ የምትወዱት ሰው እያሰባችሁ የምትጽናኑበት ጊዜ አለ። ምንም ነገር ቢያጋጥማችሁ ራሱ ምንም ላይ መስላችሁ ይችላል ማለት ነው። እና በጣም ደስ ይላል። ፍቅር የሚጠላ ሰው አለ ብዬ አላስብም። እና ወንዶች እስቲ ከትዳር በፊት ምን አይነት ሰዎች ናቸው ለፍቅረኞቻቸው? እና ብዙን ጊዜ ወንዶች እንግዲህ ከተዋወቃት ሰዓት ጀምሮ በጣም ይደውላል ካፈቀራት ማለት ነው። ይደውላል፣ ብዙ ቦታ ወስዶት ሊያዝናናት ይችላል። ሁል ጊዜ በቃ ሲጠራት ራሱ አቆላምጦ በጣም ማለት ነው እና የሚያዝናናት ስጦታ ይገዛላታል፣ በጣም ያንከባክባታል። እስኪ ያገባት ድረስ ማለት ከትዳር በፊት በጣም ነው የሚያንከባክባት። ሁሌ ይደውልላታል፣ እንደሚያፈቅራት ይነግራታል ሁል ጊዜ ማለት ነው። እና ያው በጣም እንክብካቤ አለ ማለት ነው ከትዳር በፊት ወንዶች። እና ትንሽ ጊዜ ደግሞ ወንዶች ከትዳር በኋላ ወይ ደግሞ ያቺ ሴት እንደምንም በቃ ቤቷ ካስገባት በኋላ ያቺ ሴት አግኝቶ ቤቱ ካስገባት በኋላ በፊት ስጦታ የሚገዛላት በፊት የሚያዝናናት እንደሚያፈቅራት ሁል ጊዜ የሚነግራት እየቀዘቀዘ ይመጣል ማለት ነው። በተለይ ደግሞ ልጆች ሲወለዱ በጣም እየተራራቁ ነው የሚመጡት ማለት ነው እነዚህ ሰዎች። እና በጣም ችግር አለ። ሜቢ ያው አንድ ላይ ስለሚኖሩ ሊሰለቻቸው አይነፋፈቁም፣ ገብቷችኋል? እና አንድ ላይ ስለሚኖሩ ላይነፋፈቁ ይችላል። ግን ሙሉ በሙሉ አሁን እንደሚያፈቅራት ቢነግራት ብዙ ወንዶች ማለት ነው ከማግባታቸው በፊት በጣም እንደሚያፈቅሩ በቴክስትም ይሁን በደወለም ቁጥር ይሁን በአግኛት ቁጥር ይሁን በቃ እንደሚወዳት እንደሚያፈቅራት ሁሌ ይነግራታል። ግን ልክ በቃ ካገባት በኋላ ይቆማል ማለት ነው፣ የምር ማለት ነው በጣም። እና ያው ብዙዎቻችሁ ታስተውላላችሁ ብዬ አስባለሁ እንደዚህ አይነት ነገሮችን። ሜቢ ራሳችሁ ማግብታችሁ ካልሆነ የግድ እናንተ ላይ ደርሶ አይደለም የሆነ ነገር መማር ማወቅ ያለባችሁ ከሌሎቻችሁ ከጎረቤት ከጓደኞቻችሁ ከሌሎች ሰዎች ካገቡት መስማት ማየት ትችላላችሁ ማለት ነው። እና ግን እንደዚህ አይነት ነገሮች መሆን የለበትም። ለምን አሁን እንደሚያፈቅራት ቢነግራት እኮ ምንም እሺ ባይደውልላት፣ አንድ ላይ ስለሚኖሩ አይደውልላት። ሲወጣ ሰው አይደውልም፣ ይደውላል እኮ። እና ያን ግን ሲደውልላት እንደሚያፈቅራት ቢነግራት ምንም ችግር የለውም። ሲወጣ ከቤት ሲወጣ ሁሌ ምንድን ነው ቤት ውስጥ ሆኖ ራሱ ምን አለበት አፈቅርሻለሁ ቢላት። እና ብዙ ወንዶች ማለት ነው ብዙ የኢትዮጵያ ባሎች ከማግባታቸው በፊት ብቻ ነው ፍቅረኞቻቸውን አፈቅርሻለሁ፣ በፍቅረኝነት ጊዜ ነው በቃ ድሮፕ አደርጋል ማለት ነው። እንዳገባት እንደሚያፈቅራት መንገሩን እዛው ድሮፕ አደርጋት በቃ።
እና እንደዚህ ግን መሆን የለበትም። የትኛውም ሰው የትኛውም ባል እንደውም ምስቱ ስትሆን ሁሌ እንደሚያፈቅራት አፍቅሯትም ነው ያገባት አይደል እንዴ? ሰው ሳፈቅር አያገባም መቼስ ማለት ነው። እና ሞር እንደውም ካገባት በኋላ ነው ትኩረት ሰጥቷት በቃ ሁል ጊዜ ቴከር ማድረግ ያለበት ማለት ነው። እና ከመሰለቻቸትም ሊሆን ይችላል፣ ሁል ጊዜ አብሮ ስለሚሆኑም ሊሆን ይችላል። ግን በፍጹም ማለት ነው እንደሚያፈቅራት እና ቦታም ሰጥቶት ሊያዝናናትም ይገባል። ካገባት የግድ በፍቅረኛነት ሰዓት ብቻ ነው እንደ ሰው ፍቅረኛውን የሚያንከባክብ ማለት ነው። እና ሚስቱን ሊያንከባክባት፣ ሊያዝናናት፣ ስጦታ ሊገዛላት ይገባዋል ማለት ነው። እና የግድ አሁን ልብስ ግዛልኝ፣ የሆነ ፓርቲ ሲኖር ልብስ ግዛልኝ ምናምን ብላ ነው እንደ የግድ ልብስ የምትገዛላት? ከዛም በፊት እንደውም አስቤ ልትገዛላት ይገባል ማለት ነው። በእርግጥ አንቺ እሱ ብቻ አይደለም ይገዛላት እሷም ልትገዛላት ይገባል። በፍጹም እንደዚህ እነዚህ ነገሮች መረሳት የለባቸውም። እንደሚያፈቅራት ሁል ጊዜ ሊነግራት ይገባል፣ እሷም እንደዛው ማለት ነው። በእርግጥ በተለይ ሴቶች፣ በነገራችን ላይ ሴቶች ማለት ነው መጀመሪያ ወንዱ አፈቅርሻለሁ ስላት ነው ስላቸው ነው ብዙውን ጊዜ ወንዱን እንደሚያፈቅሩት የሚነግሩት። እና አሁን ሜይ ቢ ትንሽ ሊሻሻለ የተሻሻለ ነገር ሊኖር ይችላል ግን ሞር ወንዶቹ አፈቅርሻለሁ ምናምን ሲሉ ነው ሴቶችም በዛ መንገድ አግኝቶ ሊሉ የሚችሉት ማለት ነው። እና ምንድን ነው ዛሬ ማስተላለፍ የፈለግኩት በአጠቃላይ ማለት ነው ከትዳር በኋላ ከተጋባችሁም በኋላ ስጦታ መሰጣጣቱን እንዲሁም ደግሞ ወታችሁ መዝናናትን እንዲሁም ደግሞ እንደምታፈቅራት መንገርም በፍጹም ማቆም የለብህም ማለት ነው። ምንም የተቀየረ ነገር የለም። አንድ ላይ መኖር ጀመራችሁ እንጂ ያው ህይወት ይቀጥላል ማለት እኮ ነው። በዛ በፍቅረኝነት ጊዜ እንደምትኖሩት አሁንም ማለት ነው። በነገራችን ላይ ማለት ነው በእውነት የሆነ በቃ እናንተ ማሳመር ማለት ፍቅራችሁን ማሳመር ከፈለጋችሁ ሁለታችሁም ጋር ፍላጎት ካለ ትችላላችሁ። እንደ ሳትሰለቻችሁ በቃ የሆነ ምጥን ያለ ፍቅር መኖር ህይወት መኖር ትችላላችሁ። ግን በቃ አንተም እየሰለችሃት እሷም እየሰለቸችክ እንደዛ ሲሆን ሁል ጊዜ በቃ የሆነ ስልችት የሚለት ስሜት ነው የምሰማችሁ እንጂ የመፈቃቀር ስሜት አይሰማችሁም ማለት ነው። ስለዚህ ተፈቃቀሩ። እንደምትወዳት እንደምታፈቅራት ሁሌም ንገራት። ከትዳር በኋላም ንገራት ማለት ነው። የግድ ፍቅረኛ ስትሆን ብቻ አይደለም እንደምታፈቅራት የምትነግራት። እንዲሁም ደግሞ አንዳንዴ እስቲ ሰርፕራይዝ አድርጋት። ሚስትክ እኮ ነች አይደለ እንዴ? እና ወንዶችዬ ከትዳር በኋላ በጭራሽ ማለት ነው የሚገርማችሁ ነገር እኮ በፍቅረኛሞች ነው እያሉ ማለት ነው የሆነ በቃ ኢቭን የሆነ ቦርሳዋን እንኳን ይይዝላታል አቅፎ ነው የሚሄደው ምናምን። ከትዳር በኋላ ግን እንዴት ነው እንኳን ቦርሳ በጣም ከባድ ነገር ራሱ ብትሸከም በእውነት ተቀብሎ አይሸከምም ማለት ነው። የእውነት እናንተም ገጥማችሁ ሊሆን ይችላል እንደዚህ አይነት ነገር ማለት ነው። እና ግን ይሄ ነገር መሆን የለበትም። ምክንያቱም ያው ሚስት ነች። ስለዚህ ሁሌም ልታፈቅራት፣ ሁሌም እንደ በፊቱ በፍቅረኝነት ሰዓት እንደምትወዳት እንደምትሆንላት ልትሆንላት ይገባል ማለት ነው። እና ለጓደኞችክ ጊዜ ከምሰጣት የበለጠ እንደውም ለእሷ ነው ጊዜ ልሰጣት የሚገባ ማለት ነው። ምክንያቱም አንድ ላይ ነው የምትኖሩት፣ ሚስትክ ነች፣ የልጆች እናት ነች፣ ልታንከባክባት ይገባል ማለት ነው። እና ሞር የበለጠ ጊዜ ተሰጣጡ፣ ተፈቃቀሩ፣ እንደምትወዳት ሁሌ ንገራት። እና ባሎች ይሄንን ማስተካከል አለባችሁ ማለት ነው። ኔክስት ታይም ደግሞ በሚቀጥለው ሴቶች ከትዳር በፊት ደግሞ ከትዳር በኋላ ምን እንደሆኑ እንዴት እንደሆኑ ገመናቸው እዤላችሁ እመጣለሁ ማለት ነው። አመሰግናለሁ ስለምትከታተሉኝ ስለምትሰጡኝ አስተያየት ማለት ነው። አሁንም ደግሞ አስተያየታችሁ ይቀጥል፣ መስተካከል ያለበት ነገር ይስተካከላል። ለምትደግፉኝም በጣም አመሰግናለሁ። መልካም ቆይታ ይሁንላችሁ። ባይ